ቃና ማስታወሻ ተርጓሚ ወሰንሰገር ገብረ ኪዳን አዶኒስ ተራኪ ተባረክ ኢሳያስ ክፍል 23 ያና ማስታወሻ ያሳለፍኳትን ያንዳንዷን ቀንና በየለቱ የነበርኩበትን ጥሩም ሆነ መጥፎ ስሜት እንደገና እየመለሰ እንደ መስታወት ቁልጭ አድርጎ የሚያሳየኝ ዲያሪ ከምንም በላይ የምኮራበት ትልቁ አብቴ ነው። ይህ እንዳለ ሆኖ ግን አሁን እያገላበጥኩ ሳየው ከጻፍኳቸው ምሬቶች አብዛኞቹ ላይ ይህ አሁን ያለና የተፈታ ችግር ነው የሚል የማስታወሻ ምልክት ለመጻፍ የሚያስችለኝ በቂ ምክንያት አለኝ። እማማ ላይ አራስ ነበር ሆኜባት ነው የኖርኩት። አሁንም አልፎ አልፎ የምሆነባት ጊዜ አለ። እርግጥ ነው እማማ እኔን ፈጽሞ ተረድታኝ አታውቅም፣ ግን እኔም በደንብ ተረድቻ ታውቃለሁ ለማለት አልደፍርም። አሁን አንድ በእርግጠኝነት ልለው የምችለው ነገር አለ። እማማ እጅግ በጣም ትወደኛለች፣ በጣምም ትሳሳልኛለች። ይህ እንዳለ ሆኖ በእኔ የተነሳ ብዙ አላስፈላጊ ጸቦችና ንትርኮች ውስጥ ስትገባና ስትወጣ እንደኖረች አውቃለሁ። በዚህ ላይ ያለንበት አጠቃላይ ሁኔታ በችግር የተሞላ መሆኑ የሚጭንባት ጭንቀትና ብስጭት ሲጨመርበት እኔ ላይ በየጊዜው ማንባረቋ ፈጽሞ ሊገርመኝና ለፍርድበት የማይገባ መሆኑን መገንዘብ ነበረብኝ። ምክርም ይሁን ወቀሳም ይሁን ቁጣም ይሁን ብቻ እኔን በተመለከተ ከማማ አፍ ለሚወጡ ማናቸውም አይነት ቃላት ከሚገባው በላይ ትኩረት እሰጣለሁ። በቀላሉ ስሜቴ ይጎዳል፣ ቶሎ ግልፍ ይለኛል። እናም በባሰልህና አይለቃል ጨዋነት የጎደለው መልስ እሰጣታለሁ። መቼም ልትለምደው ያልቻለችውና ሁሌ እንደ አዲስ ቀልቧ ግፍፍ የሚልበት ይህ አይነቱ ሁኔታ ደግሞ በበኩሉ እማማን ክፉኛ ያስቀይማታል፣ በእጅጉም ታዝንብኛለች። ብቻ ምን አለፋሽ ጌቴ፣ ባጭሩ ንገሪኝ ካልሽኝ የሆድ ብሶት ኳስሽን እያወረወርሽና የተወረወረልሽን የሆድ ብሶት ኳስ እየቀለብሽ የምትፎክሪበትና አስቀያሚና አሰልቺ የህይወት ጨዋታ ነው። ለእኔም ለእሷም ጥሩ አልነበረም። ሁለታችንም በጣም በጣም ተጎድተንበታል። ደግነቱ እግዚአብሔር ይመስገን አሁን ያ ሁሉ እያለፈ ያለ ይመስላል። አዎ ጌቴ፣ እማማ በእኔ የተነሳ እንባዋን የምታፈስበት ጊዜ እዚህ ላይ ያበቃል። አሁን እኔም እየበሰልኩና በመጠኑም ቢሆን ክፉና ደጉን እየለየሁ ነው። እማማም እንደ ቀድሞ በትንሹ በትንሹ መከፋቷንና መነጫ ነጫን የተወች ይመስላል። አሁን አሁን የሚያናድር ነገር ሲገጥመኝ እንኳን ስሜቴን መቆጣጠርና ትንፍሽ ሳልላፊን መስጋት ችዬበታለሁ። እማማም እንደዛው። ስለሆነም በሁለታችን መሃል ያለው ክፍተት እየጠበበ እናትና ልጅነታችንም ለመጀመሪያ ጊዜ የተፈጥሮ ለዛውን እየያዘ መጥቷል ማለት ይቻላል። ያንቺዋና ረቡዕ ጥር 5 1944 ውድ ጌቴ፣ ዛሬ የምነግርሽ ሁለት ምስጢሮች አሉኝ። ያገደበያን ስለ አንድ ወዳጅ መተንፈስ እንዳለብኝ ስለተሰማኝ ነው። ለዚህ ደግሞ ካንቺ የተሻለ ማን አለኝ ጌቴ? የመጣው ቢመጣ ምስጢር አሳልፈሽ እንደማትሰጪው አውቃለሁ። አንደኛው ስለማማ ነው። ብቸኛ ጓደኛዬና የምስጢር የተካፋይ ካደረኩሽ ጀምሮ ስለማማ ምን ያህል እንዳማረርኩልሽ ታውቂያለሽ። ከዚህም ሌላ በሚቻለኝ ሁሉ እንደገና ጥሩ ለሆነላት እየጣርኩ እንዳለሁም ታውቂያለሽ። ታዲያ ይገርምሻል ኪቲ፣ እማማ የሚያጥራት ምን እንደሆነ አሁን በድንገት ግልጽ ሆነልኝ። እማማ እኔና ማርቆትን እንደ ልጆቿ ሳይሆን እንደ ኩያ ጓደኞቿን የምታይን። ይሄ እኔ ግምት ሳይሆን እማማ ራሷ ባፏ የተናገረችው ነው። እርግጥ ነው እኛ እንደ ጓደኞቿ ማየት የራሱ የሆነ በጣም ደስ የሚል ነገር አለው። ችግሩ ኪቲ
ምንም አይነት ጓደኛ የናተን ቦታ ሊሸፍንልሽ አይችልም። በእኔ አመለካከት እናቴ ፈለጓን ልከተላት የሚገባኝ መሪ እንድትሆንኝ ይፈልጋለሁ። የምትለኝን ሁሉ ለሰማትና ላከብራት እንድችል ፈልጋለሁ። ማርጎት ስለዚህ አይነት ነገሮች ያላት አመለካከት ከዚህ በጣም የተለየ እንደሆነና በተለየ አሁን የነገርኩሽ ነገር መቼም ሊገባት እንደማይችል ይታወቀኛል። አባባም ያው እንደምታውቂው እማማን በተመለከተ ምንም አይነት ንትርክ ውስጥ መግባት አይፈልግም። እኔ ትክክለኛ እናት ብዬ ማሰባት በመጀመሪያ ደረጃ በጣም ብላተኛ የሆነች በተለይ ደግሞ ልጆቿ የኛን እድሜ ሲደርሱ በምን መልኩ ልትቀርባቸው እንደሚገባት የምታውቀና በአንድ በሆነ አጋጣሚ ሆድ ብሶኝ ባለክስ በተራህም ምናም ሳይሆን በሌሎች ምክንያት ማለቴ ነው እንደ ህፃን ወይ እንደ ጀላይታኝ የማትስቅብኝ አዋቂ ሴት ነው። አዎ ትክክለኛ እናት ቢያንስ እነኚህን ነገሮች ልታሟላ ይገባታል የሚል እምነት አለኝ። አማማ ደግሞ ከነኛ አንዱን እንኳን በሚገባ እንደማታሟላ አውቃለሁ። ለምሳሌ አማማን እስከዛሬ ይቀርለላት ያልቻልኩበትን አንድ ነገር ልንገርሽ። በርግጥም ላንቺ በጣም ትንሽና ተራ ነገር መስሎ ሊታይሽ ይችላል ጌቲ። ነገር ግን የዚያን ለቱን ቅያሜን ከሆዴ ለማውጣት ምን ያህል እንደተቸገርኩ የማውቀው እኔ ነኝ። ነገሩ የሆነው ወደዚህ ሚስጥራዊ መደበቂያችን ከመምጣታችን ብዙ ቀደም ብሎ ነው። ከጥርሳ ኪሚ በተሰጠኝ ቀጠሮ መሰረት ወደ ክሊኒኩ የሚሄድበት ዕለት ነበር። ታዲያ አብረውኝ ሊሄዱ የተነሱት እማማና ማርጎት ብስክሌቴን ቢይዝ ጥሩ እንደሆነ ነገሩኝ። በእኔ ብስክሌት መውደድ እንኳንስ እንዴት ብዬ ኪቲ። ብቻ ወዲያውኑ ብስክሌቴ ላይ ቂብ አልኩልሽና ከፊት ከፊታቸው እየነዳው እየተመለስኩ መንገዳችንን ጀመርን። ህክምናዬን ጨርሼ ከክሊኒኩ እንደወጣን እማማና ማርጎት የሆነ ነገር ልናይ ይበሉኝ ልንገዛ ይበሉኝ አሁን በትክክል ተሳይለኝም ብቻ ወደ ከተማ የሚሄዱበት ጉዳይ እንዳላቸው ነገሩኝ። እኔም አብሬያቸው መሄድ እንደምፈልግ ስነግራቸው ግን ምን እንዳሉኝ ታውቂያለሽ? አአ አንቺማ ብስክሌት ስለያሽ ወደ ከተማ መሄዳችም ስለዚህ በቀጥታ ወደ ቤት ነው መመለስ ያለብሽ። ለክ ይሄን ነበር ቀድሞውኑ ብስክሌቴን እንዴዚህ ያደረጉኝ ለተንኮላቸው መሆኑ ይገባኝ። እንዴት እንደበሸኩ እንዴት ቅጥል እንዳልኩ ለነግርሽ አልችልም ኪቲ። እንባዬን መቆጣጠር አቅቶኝ ሳለክስ ሲያዩኝ እማማና ማርኮት ይባስ ብለው ይስቁብኝ ጀመሩ። ይሄኔ ማኔን አያርግሽ ጌቴ ጭራሹኑ የሚያደርገኝን አሳጣኝ ነው የሚልሽ የምላቸው ቢጠፋኝ ዋናውን ጎዳና እንዳይወስኩ ሁለቱም ላይ ምላሴን አወጣሁባቸውና ዘልዬ ብስክሌቴ ላይ ፊት ጣልኩ። ይህን ድርጊቴን ያየች አንዲት ባጠገባችን እያለፈች የነበረች ሴትዮ እንዴት ግቡ እንዳለችና አይኖቿ ፈጠው እንደቀሩ አጠይቄ ምን ታድርግ እናቷ ላይ ምላሷን የምታወጣልሽ ማየት የተለመደ አይደለም። ለማንኛውም ያለት ከነማማ እንደተለየው በምን አይነት ፍጥነት ብስክሌቴ ሊያገነፍ ወደ ቤት እንደተመለስኩና ከገባውን በኋላ ለምን ያህል ሰዓታት እንዳለቀስኩት ይለኛል። ታዲያ ያን ዕለት እማማ ያደረሰችብኝ ቁስል እስከ ዛሬ ድረስ እንደሚቆጠቁጠኝ ለማን ምን ብዬ ላወራው እችላለሁ ኪትዬ? አንቺም በተረዳሽኝ አንድ ነገር ነው። ሁለተኛው ምስጢሬ ደግሞ ምን መሰለሽ? ይህኛው እንኳንስ ለሌላ ላንቺም ለመንገር የሚቸግር አይነት ነው። ምክንያቱም ጉዳዩ ሙሉ በሙሉ እኔን የሚመለከት ስለሆነ